ሰላም ሰላም፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣ ነው እንዴት አድርገን ጂሜል አካውንት በቀላሉ መክፈት እንደምንችል ነው። ኢሜል አድረስ ማለት ነው። ለምሳሌ አንድሮይድ ቨርጅናቸው ትንሽ የሆኑ በታብሌት ስላስቸግራቸው አንዳንድ ሰዎች ስለጠየቁን ነው ይሄን ለማሳየት የፈለግ ነው። ለምሳሌ በጂሜል እችኛዋን አፕሊኬሽኗን በተና ክሊክ እናደርጋለን። ከዛ በኋላ እዚች ጋር ያለችው ኮርነሯን እቺ የቢ ምልክት እሷን ክሊክ ስናደርግ አናዘር አካውንት የሚለውን አድና ክሊክ እናደርጋለን። ከዛ በኋላ እንደዚህ አይነት ፔጅ ይመጣልናል። ከዛ በኋላ እቺ ጎግል ክሊክ እናደርጋለን። የጎግል አካውንት ነው የፈለግ ነው። ከዛ በኋላ ይሄ ይመጣልናል። ከስር ያለችዋን እዚሽ ጋር ከስር ይሄኛውን ኤግዚስቲንግ እና ኒው አለ። ኤግዚስቲንግ ማለት በፊት ኢሜል አድረሱ ካለን ነው። አሁን ኒው ነው የፈለግ ነው እኛ ክሬት ማድረግ። ኒው ክሊክ እናደርጋለን። ከዛ በኋላ ስም ለምሳሌ የስሙ ቱብ ነው። ከዛ የአባቱ ስም ለምሳሌ ጎግል ብንል፣ ከዛ በኋላ እዚች ጋር ያለችዋን ቀስቷን ኔክስት እንላለን። ከዛ በኋላ የኢሜል አድረሱን ኢሜል አድረስ ለምሳሌ በስሞል ነው ብዙ ጊዜ የሚፈቀደው፣ ጎግል ቱብ 12 ብለን ኔክስት ስንል ለደቂቃዎች እንጠብቃለን። ይሄ የሚሰራው ኦልሬዲ ኢንተርኔት ኮኔክት አድርገን ነው፣ በዳታ ወይም ዋይፋ ኮኔክትድ ሲሆን ነው። እዚች ጋር ለምሳሌ ዋይፋ ኮኔክትድ ሆኗል። ከዛ በኋላ ለትንሽ ደቂቃዎች ያው ዳታ ፕሮሰስ ክሬት እያደረግልን ነው ማለት ነው። ሌላ በዚህ አይነት እንደዚህ አይነት ኢሜሎች ከተከፈቱ ለምሳሌ እሱ ራሱ ይመክረናል የትኛውን ተጠቀሙ ብለን፣ ሰጀሽን ውስጥ ይሄኛውን ቱብ እቺ 6426 የምትለዋን ክሊክ አድርጌ ትራይ አጌን ልበለው እስኪ። ከዛ በኋላ ፓስዋርድ ክሬት ከዛ አሁን ለምሳሌ ፓስዋርዱን አስገብቻለሁ። ፓስዋርድ ስትሮንግ ካልሆነ አይከፍትልንም። ስትሮንግ ፓስዋርድ እንጠቀማለን። ስትሮንግ ሲሆን ለምሳሌ ስልክ ቁጥር ምናምንም ስትሮንግ ሊሆን ይችላል፣ ግን ያው ስትሮንግ ፓስዋርድ ካራክተር ፕላስ ቁጥሮችን ወይም ስም አት ምናምን ብለን ስንጠቀም ነው የሚሻለው ማለት ነው። ስለዚህ ስትሮንግ ፓስዋርድ ሲሆን ክሬት ኔክስት እንላለን። እዚች ጋር ያለችውን በተን ክሊክ እናደርጋለን። ከዛ በኋላ ኖት ነው የሚለውን እቺን ከስር ያለችዋ ማለት ነው እሷን ክሊክ ስናደርግ እኛ የፈለግነው ለኮሚኒኬሽን ነው። ይሄን ኢሜል ለኮሚኒኬሽን ለብዙ አይነት ነገር አለ። እኛ አሁን ፐርፐዝሊ ለአንዳንድ ኮሚኒኬሽን ኢሜል ለመላላክ ስለፈለግ ከዛ ከስር ያለችዋን ኔክስት በተነዋል። እዚች ጋር ያለችዋን ክሊክ እናደርጋለን። ከዛ በኋላ የጎግል አካውንት የፕራይቬሲውን ፖሊሲ አክሴፕታንስ አክሴፕት እንላለን። እዚህ ጋር አክሴፕት ካላደረግ ነው ክሬት አደረግ አክሴፕት ስንለው ኦልሬዲ የእኛን ኢሜይል እዚች ጋር ይሄኛውን ቁጥር እንትን ጽሁፉን ይጠይቀናል። እኛም እዚች ጋር ተመልሰን የምንጽፈው ራሱን እንጽፋለን። ከዛ በኋላ ኔክስት አለች እዚች ጋር ከስር ኔክስት ስንል አካውንቱ ኦልሬዲ ክሬት እየሆነልን ነው ማለት ነው። ስለዚህ አካውንታችን ሰክሰስፉሊ ሳይንድ ሆኗል ማለት ነው፣ ወይም ክሬት ሆኗል ማለት ነው። ይሄን ካያችሁ በኋላ ሰብስክራይብ፣ ላይክ እያደረጋችሁ ሼር በማድረግ ይህን ቻናል ሰፖርት እንድታደርጉ እንጠይቃለን። ታንክ